የምንጊዜውም ምርጥ የጎልፍ ስፖርተኛ ሳይሆን አይቀርም። ጃክ ኒኮላውስ ግን ከዛም ያለፈ ዝና አለው። ስነ ምግባርና ግርማ ሞገስ የተላበሰ የ18 ዋና ዋና ሻምፒዮኖች አሸናፊ ድንቅ ስፖርተኛ ነው። ከባድ ጫናዎችን ተቋቁሞ ማለፍና ለድል መብቃት የቶም ዋስተንም ልዩ ተሰጥኦ ነበር። የእንግሊዙ የጎልፍ ንጉሥ 5 ብሪቲሽ ኦፕኖችን በማሸነፍ የስፖርቱ የታሪክ መዝገብ ውስጥ ተመዝግቧል። የስዊድኗ አኒካ ሶረንስተም የጾታ አቻዎቿን ብዙ ከማሸነፍ አልፋ ከወንዶች ጋር አቅሟን ለመፈተሽ መረጠች። እነዚህ ናቸው ጥንታውያን የስፖርት ታሪክ ታላላቆች። እነዚህ ሕያዋን ናቸው።